እንደምን ዋላችሁ ኢትዮጵያውያን የለቱን አንኳሮቻችንን እናወላናንተ በዛሬ አንኳር መረጃችን ካዝንላችሁ መካከል የአዲስ አበባ ከተማ አስተዳደር ለሰራተኞቹ ስላቀረበው የባህሪና የቴክኒክ ፈተና እንዲሁም በንግድና ቀጠና ትስስር ሚኒስቴር ምጃ ተወሰደባቸው ስለተባሉ ደላሎች በሌላ መረጃችን በኢትዮጵያ ድርቅ የ5 ሚሊዮን ዜጎችን ህይወት ነክቷል ስለመባሉ መንግስት ድርቅ ቢኖርም ረሃብ ግን አልተከሰተም ብሎ ስለማስተባበሉ በሌላ መረጃ ደግሞ በምስራቅ አፍሪካ የአባሰንጋ በሽታ የ20 ሰዎችን ህይወት ቀጠፈ ስለመባሉ እንነግራችኋለን። እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። በቀዳሚ መረጃችን የአዲስ አበባ ከተማ አስተዳደር በሺዎች የሚቆጠሩ የመንግስት ሰራተኞችን መፈተን ጀምሯል። ፈተናው የተገልጋዮችን ፍላጎት ለማርካትና አገልግሎቱን ለማዘመን ታሳቢ በማድረግ የሚሰጥ ነው ሲል መስተዳደሩ ይናገራል። ነገር ግን ጥርጣሬዎች መሰንዘራቸው ግን አልቀረም። የመጀመሪያ ዙር በተባለው በዚህ ፈተና ከ12500 በላይ የመንግስት ሰራተኞች የሚቀመጡ ሲሆን በሌሎች ዙሮች ተጨማሪ ተፈታኞች ከሰሞኑን ከጥያቄ ጋር ይፋጠጣሉ። ፈተናው እንደሚሰጥ ከተሰማ ጊዜ አንስቶም በማህበራዊ ብዙሃን መገናኛ መነጋገሪያ ሆኖ የቆየ ሲሆን ለወትሮም የብሔር ሽኩቻ ገኖ ይስተዋልበት በሚባለው የከተማዋ የመንግስት መስሪያ ቤቶች የበለጠ ጥርጣሬ መቃቃር ሊፈጥር የሚችል ሊሆን ይችላል የሚል ቅሬታዎችም ይሰነዘሩበታል። የአዲስ አበባ ከተማ እንደቀሪው የአገሪቱ ክፍል ሁሉ በከፍተኛ የዋጋ ንረት ጡዘት ተሰንጋ የተያዘች ሲሆን ቅርብ ጊዜ ወዲህ ደግሞ ነውጥ የተቀላቀለበት ወንጀል እንዲሁም ህግ አልባነት ለነዋሪዎች ከፍተኛ የስጋት ምንጭም ሆኗል ተብሏል። ታዲያ እነዚህ አጣዳፊ ችግሮች አቤት ባይ ይሻሉ የሚሉ ጥሪዎች በሚሰሙበት በዚህ ሰዓት የከተማ አስተዳደር ለፈተና ጊዜ ገንዘብ መስዋዕት ማድረጉ የተገባ አይደለም የሚሉ ሌላኛውን የተሰነዘረ ትችት ነውም ተብሏል። መስተዳደሩ ግን ፈተናው አሰራርን የማዘመን አካል ነውም ይላል። የተገልጋዮች ቅሬታ እየተባባሰ በመምጣቱም የማሻሻያ እርምጃዎችን መውሰድ ለነገ ሊባል የማይገባ ጉዳይ ሲል ነው መከራከሪያውን የሚያስቀምጠው። በፈተና የባህሪና የቴክኒክ ምዘናዎች አሉ የተባሉ ሲሆን በባህሪ ምዘና የሰራተኞች ጸባይ ባህሪ ይፈተሻል። በቴክኒክ ምዘናው ደግሞ ሰራተኞች ከተሰማሩበት ዘርፍ ጋር የሚገናኝ ጥያቄዎች ይኖራል ሲልም የመስተዳደሩ የፐብሊክ ሰርቪስ እና የሰው ኃይል ልማት ቢሮም ተናግሯል። በመጀመሪያ ዙር ለፈተና እንዲቀመጡ የተመረጡት ብዙ ተገልጋዮች የሚያስተናግዱ እንዲሁም ብዙ ቅሬታ በሚሰማባቸው የከተማ የመንግስት ተቋማት የሚያገለግሉ ሰራተኞች ናቸውም ተብለዋል። በሌላ መረጃችን መንግስት 800 በሚጠጉ የህገ ወጥ ደላሎች ላይ እርምጃ ወሰድኳለ። ደላሎቹ ለዋጋ ንረት መባባስ አስተዋጽኦ አላቸው ሲልም የንግድና ቀጠና ትስስር ሚኒስትርም ገልጿል። ሚኒስትር መስሪያ ቤቱ በማህበራዊ ትስስር ገጹም ባሰፈረው መረጃ የተወሰዱት እርምጃዎች አስተዳደራዊ ነው ያለው ሲሆን ፍቃዳቸውንም ሰርዣለሁ፣ ከግብይት ሂደትም እንዲወጡ አድርጊያቸዋለሁም ብሏል። እርምጃ የተወሰደባቸውም የተባሉት ደላሎች ቁጥር 790 ነው ሲልም ሚኒስትር መስሪያ ቤቱ ገልጿል። ህገ ወጥ ሲል የፈረጃቸው እነዚህ ደላሎች በዋጋ ንረት ጡዘቱ ውስጥ እጃቸው አለበትም ብሏቸዋል። ደላሎቹ ባለፉት 5 ወራት በግብይት ሰንሰለት ላይ እንቅፋት ፈጥረዋል ሲልም ተናግሯል። ፍቃዳቸውን ሰረዝኩባቸው ያላቸውም ደላሎች የአትክልት ፍራፍሬ፣ በቁም እንስሳ እንዲሁም የሰብል ምርቶች ውስጥ ሲንቀሳቀሱ የነበሩ ናቸውም ብሏል። ኢትዮጵያ ከፍተኛ ከሚባል የዋጋ ግሽበት ከሚስተዋልባቸው የአፍሪካ ሀገራት መካከል አንዷ ስትሆን ብሔራዊ ባንክ ግሽበቱን ለመቆጣጠር የተለያዩ እርምጃዎች እየወሰድኩ ነውም ይላል። የምጣኔ ባለሀብት ባለሙያዎች መንግስት አትሞ ወደ ገበያ የለቀቀው ብር መብዛት ለግሽበቱ ትልቅ አስተዋጽኦ አለውም ይላሉ። ከዚህም ባሻገር በግጭቱ ምክንያት ምርታማነት መቀነሱ እንዲሁም ምርቶች ከቦታ ቦታ ማንቀሳቀስ አዳጋች እየሆነ መምጣቱ በሸቀጥ ዋጋ መናር ላይ ሚና አለውም ይባላል። የመንግስት ሹማምንት ከዋጋ ከፍታ ጋር በተገናኘ ነጋዴዎችን ወይም ደላሎች ላይ ወቀሳ ሲሰነዝሩ ማዳመጥ እንግዳ ነገር ግን አይደለም። በተለይም በከተሞች አካባቢ ከቋሚ ንብረት ኪራይ እና ሽያጭ ዋጋ መጨመር ጋር በተያያዘ ከነዋሪዎች ቅሬታም ይሰማል። በደላሎቹ ላይ ከተወሰደው እርምጃም በተጨማሪ አምራቾች ምርቶቻቸውን በቀጥታ ለተጠቃሚ የሚያደርሱባቸውን አማራጮች ለማስፋፋት እየሰራን ነውም በማለት የንግድና ቀጠና ትስስር ሚኒስትርም ገልጿል።
በሌላ መረጃችን የሐዋሳ ዩኒቨርሲቲ በከፍተኛ ሁኔታ በዝርፊያ እየተፈተንኩ ነው ስለማለቱ ነግራቸዋለን። ለአመታት በሚሰጠው ትምህርት ለማህበረሰቡ በሚያደርገው ድጋፍ የሚታወቀው የሐዋሳ ዩኒቨርሲቲ በዝርፊያ ምክንያት እየተፈተነ መሆኑን ተሰምቷል። አሁን ላይ ዩኒቨርሲቲው ከኮምፒውተር እስከ ቀላል ከባድ ማሽኖች፣ ከመንገድ ላይ መብራት እስከ ግድግዳ ላይ የተገጠሙ ሶኬቶች ሳይቀር እየተዘረፉ ሲሆኑ የዚህ ጥቃት ሰለባዎችም ተማሪዎች ዘግተው የወጡትን በር እየተሰበረ ከአልባሳት እስከ ኤሌክትሮኒክስ ከመማሪያ ቁስ እስከ መመረቂያ ሱፎችም መዘረፋቸውን ይጠቁማሉ። ቅሬታ አቅራቢዎች እንደሚሉትም ይህ ችግር ውስብስብ ያደረገው ደግሞ ዝርፊያውን ለመመርመር የሚመጡ የህግ አካላት በተደጋጋሚ የግቢውን ሰራተኞች ማሰራቸውም እንደሆነ ይነገራል። ከዚህ ጋርም በተያያዘ መምህራን ንብረቶቻቸው በሌሊት ከተሰረቁ በኋላ ጉዳይ ተጣርቶ እስከሚያልቅ ለእስር እንደሚዳረጉ፣ ከዛም ከእስር ከተለቀቁ በኋላ ፋይላቸው ለመዝጋት የሚወስደውን ጊዜ ከብዙ ጉዳይ እንደሚያስርቃቸውም ለእንግልትም እየተዳረጉ እንደሆነም ጠቅሰዋል። በዚህ ላይ ማስተያየት የሰጡት የሐዋሳ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ሳሙኤል ጅሎ መምህራን ለእስር የሚዳረጉት ምክንያት ቢሯቸው በቁልፍ ተከፍቶ እቃው ጠፍቶ መገኘቱን ተከትሎ የምርመራ ትኩረት እነሱ ላይ የሚያነጣጥር በመሆኑ ነው በማለትም ገልጸዋል። ዶክተር ሳሙኤልን ማክለው መምህራኖቹ በሚያዙበት ወቅት በአግባቡ በክብር እንዲሁም የጸጥታ አካላት እያነጋገሩ መሆናቸውን ገልጸው ምርመራቸው በአጭር ጊዜ ውስጥ እንዲያልቅም ፋይላቸውም እንዲዘጋ ጥረት እንደሚያደርጉም አመልክተዋል። በግቢ ውስጥ የሚስተዋለውን ዝርፊያ ለመቆጣጠር አሁን ላይ የጥበቃ አሰራሩን ከውጭ ሰራተኞች ለማድረግ ጨረታ ላይ መሆናቸውን የሚገልጹት ዶክተር ሳሙኤል ይህንን በማይደረጉ ክፍሎች ላይ የጥበቃ ቁጥጥር ለመጨመር መታሰቡንም ገልጸዋል። ከዚህ በተጨማሪ አሁን ላይ ዩኒቨርሲቲ ችግሩን ለመቅረፍ አንዳንድ ህንፃዎች የስማርት ሴኩሪቲ ሲስተም መጠቀም መጀመሩን ተከትሎም ለውጥ ቢኖርም የስማርት ሲስተሞቹ የራሳቸውን ክፍተት መኖራቸውን፣ የችግሩን ስር መስደድ ግን ሁኔታዎችን ከባድ ሆነው እንዲቀጥሉ አድርጎታል በማለት ገልጸዋል። በሌላ መረጃችን ድርቅ በአማራና በትግራይ ክልሎች የ5 ሚሊዮን ዜጎችን ህይወት አውኳል ስለመባሉ ነግራቸዋለን። ይህንን ያለው የተባበሩት መንግስታት ድርጅት ሲሆን ድርጅቱም በሀገር ያሉ ተረጂዎችን ቁጥር አሁን ከ20 ሚሊዮን እንደበለጡ ነው የተናገረው። መንግስት በበኩሉ ድርቅ ቢኖርም ረሃብ አልተከሰተም ግን ይላል። ድርቁን ያስከተሉ ጉዳቶች ወደ ረሃብ ደረጃ አልደረሱም ያለው የአደጋና ስጋት አመራር ኮሚሽን ዶክተር ሽፈራው ተክለ ሃይማኖት ናቸው። ዶክተር ሽፈራው ረሃብ ገብቷል የሚሉ አካላት ሳይንሳዊ መሰረት የላቸውም፣ ከዚህም ይልቅ የተለየ ዓላማ ሊኖራቸው ይችላልም ብለዋል። የመንግስታቱ ድርጅት አሳሳቢ የሰብአዊ ድጋፍ ፍላጎት አላት ያለ ሲሆን ማህበረሰባዊ ግጭቶች፣ ውጊያዎች፣ የበሽታ መስፋፋትና የተፈጥሮ አደጋዎችን ተጠላልፎ ድጋፍ የሚሹ ዜጎች ቁጥር ከፍ አድርጎታልም ብለዋል። በጥቅምትና በህዳር ወራት ውስጥ እንኳን ከመጠን ያለፈ ዝናብና ወንዞች ያለ ገደብ መሙላት ከ1 ሚሊዮን ተኩል በላይ የሚሆኑ ዜጎችን ህይወት አናውጧል እንደ መንግስታቱ ድርጅት ዘገባ። ይህንን ያጋጠመው በሶማሊያ፣ በኦሮሚያ፣ በአፋርና በጋምቤላ ክልሎች ነውም ተብሏል። ከዚህም በተቃራኒ የአማራና የትግራይ ክልሎች ድርቅ ያመጣውን የምግብ እጥረት በሚሊዮኖች የሚቆጠሩ ነዋሪዎች አዳርሷልም ተብሏል። በአማራ ክልል በዝናብ እጥረት ምክንያትም ሰብል በበቂ ሁኔታ ሊመረት ባለመቻሉ ሚሊዮኖች የሚመገቡትን ተቸግረዋል ያለው ድርጅቱ በክልሉ ወባና ኩፍኝ የመሳሰሉ በሽታዎች መስፋፋታቸውን ከቀጠለው ግጭት ጋር ተደማምሮ የከፋ ሁኔታ ፈጥሯልም ሲል አክሎም ተናግሯል። የአደጋና ስጋት ስራ አመራር ኮሚሽን ዶክተር ሽፈራው በሀገሪቱ ያለው ድርቅ ችግር መፈጠሩን ተቀብለው ረሃብ ተከስቷል የሚለው ወገኖች ግን ከድርጊታቸው ሊቆጠቡ ይገባል ማለታቸውን ለመንግስት ቀረብ ከሚለው የብዙሃን መገናኛ ጋር ባደረጉት ቃለ ምልልስ ተናግረዋል። በተፈጥሮ የደረሱት አደጋዎችን የፈጠሩትን ችግር ለመመከት መንግስት 11 ቢሊዮን ብር መድቧል ሲሉም ተናግረዋል። በትግራይና በአፋር 3 ዞኖች፣ በአማራ ደግሞ በ8 ዞኖች የዝናብ እጥረት አጋጥሟል ያሉት ኮሚሽኑ የጸጥታ ችግሮች እርዳታውን ለማድረስ በሚደረጉ ጥረቶች ላይ እንቅፋት መሆናቸውን ግን አልደበቁም።
በቀጣይ መረጃችን የአባሰንጋ ወይም ማትራክስ በሽታ በምስራቅ አፍሪካ ስጋት ፈጥሯል ስለመባሉ እንነግራችኋለን። እስካሁን በዚህ አካባቢ ባሉ 5 ሀገራት በሽታው መስፋፋቱን እንደተደረሰበትና በበሽታው ምክንያት ቢያንስ 20 ሰዎች መሞታቸውን የዓለም የጤና ድርጅት ገልጿል። የአንትራክስ ዋነኛ የጥቃት ሰለቦች የጋማ ከብቶች ሲሆኑ ወደ ሰውም የመተላለፍ አቅም ግን አለው ተብሏል። በበሽታ የተጠቁ እንስሳ አካል የነኩ ወይም በበሽታው ከተያዙ እንስሳቶች የሚገኘውን ምግብ በአግባቡ ሳያበስሉ የሚመገቡ ሰዎች እነርሱም የመዝያዝ እድላቸው ሰፊ ነው ሲልም ባለሙያዎች ይናገራሉ። የአባሰንጋን ቆዳን፣ አንጀት ወይም ሳንባን ሊያጠቃ የሚችል ሲሆን በተለይም ሳንባ የሚያጠቃው የበሽታ አይነት እጅግ አደገኛ ነውም ይባላል። የሳንባን አንትራክስ የያዘው ሰውን በመጀመሪያ ከጉንፋን ጋር የሚመሳሰል ምልክቶችን ያሳያል። በመቀጠልም ቶሎ ቶሎ የሚያቀያይር ምልክቶችን ያሳያል። የመተንፈሻ ችግርም ያመጣል እንደ ባለሙያዎቹ ትንታኔ። የእንስሳን ተዋጽኦ በጥሬው መጠቀም የአንጀትን አባሰንጋ ሊያመጣ የሚችል ሲሆን ይህ በሽታም ሞትን ሊያስከትል ይችላልም ተብሏል። እስካሁን ድረስ በምስራቅና በደቡብ ምስራቅ አፍሪካ በበሽታው መያዛቸውን የታወቁ ሰዎች 1100 ደርሰዋልም ተብሏል። በሽታው በሰዎች ዘንድ ተከስቶ በሕክምና ተቋማት የተመዘገቡባቸው አገራት ጎረቤት ኬንያ፣ ኡጋንዳ፣ ዛምቢያ፣ ዚምባብዌና ማላዊ ናቸውም ተብሏል። በኢትዮጵያ አባሰንጋ እንስሳ በሰፊው ከሚያጠቃቸው 5 በሽታዎች መካከል አንዱ ሲሆን ከእንስሳ ወደ ሰው ከሚተላለፉ በሽታዎች መካከል የእብድ ውሻ በሽታን ቀጥሎ በሁለተኝነት የተቀመጠ እንደሆነ ጥናቶችም ያመለክታሉ። በአገሪቱ ልዩ ልዩ ስፍራዎች ያለው ያለመረጋጋት በሽታውን ለመከላከል የሚደረጉ ጥረቶችን እንቅፋት እየጋረጠ ሲሆን፣ ለምሳሌ በሰሜናዊቷ የትግራይ ክልል ጦርነት ነግሶባቸው በነበሩ ዓመታትም በበሽታው የተጠቁ ሰዎች በቂ ሕክምና ማግኘት ባለመቻላቸው የሞት መጠኑ ከፍ ያለ እንደነበረ ጥናቶችም ያመለክታሉ። ለዕለቱ የነበሩን አንኳር ወሬዎቻችን እነዚህን ይመስሉ ነበረ። ኢትዮትብን ቀዳሚ ምርጫው ስላደረጉ እናመሰግናለን። በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩን።